ሰላም ጤና ይስጥ ለኑ ውዴ ቴሌቪዥን ተመልካቾቻችን የዕለቱን መርጆች ዘንላችሁ ቀርበናል በቅድሚያ ማርስ በኢትዮጵያ መጽሐፍ ቅዱስ ማህበር አዘጋጅነት የሚካሄድ የመጽሐፍ ቅዱስ ሳምንትና የቅዱሳት መጽሐፍ ታውደሪ በስካይላይት ሆቴል እንደሚካሄድ ተገለጸ በዩናይትድ ኪንግደም የቡርጃን ጊዜ ግደብ ለማሳጠር ከ1000 በላይ ፊርማዎች መሰብሰባቸው ተገለጸ ከመሪጆቹ ጋር አብሬያችሁም ቆዩ ኒያማኒ ሊብሶ ከመሌ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችሁም ቆዩ በኢትዮጵያ መጽሐፍ ቅዱስ ማህበር አዘጋጅነት የሚካሄዱ የመጽሐፍ ቅዱስ ሳምንትና የቅዱሳት መጽሐፍ ታውደሪ በስካይላይት ሆቴል እንደሚካሄድ ተገለጸ ክርስቲያኑን ስለ መጽሐፍ ቅዱስ ንባብ ማነቃቃት በመጽሐፍ ቅዱስ ትርጉም ላይ የሚሰሩ አቤተ ክርስቲያናትን በተዘማጅ ስራዎች ላይ ማስተባበር የወንጌል ስብክትን ማበርታት ለአሁኑ ትውልድ የመጽሐፍ ቅዱስን አድራና ኃላፊነት ማስተላለፍና መጽሐፍ ቅዱስን ከአደጋዎች መጠበቅን ዓላማው ባደረገው በዚያው ድርይ ትውልዱን ስለ ቅዱሳት መጻሕፍት እንዲያውቅ ማድረግ የትመት ውጤቶችን በተመጣጣኝ ዋጋ ለዝብ ማድረስና ማህበሩን ከህዝብ ጋር ማስተዋወቅ በአውደር የሚከናወን ዋና ዋና ስራዎች ናቸው በመካኒ ኢየሱስ ሴሚናሪ የሙዚቃ ትምህርት ቤት መምር የነበሩት እና በዝማሪ አገልግሎታቸው የሚታወቁት አቶ ሰለሞን አርአያ ከዚህ ዓለም በሞት ተለዩ ከአቶ አርያ ሀብተግዚ ከወይዘሮ መያዛ ተስፋ ማርያም መስከረም 5 1937 ዓም የተወለዱት አቶ ሰለሞን በተወለዱ በ78 ዓመታቸው ወዳገለገሉት ጌታ ሄደዋል ካጎታቸው ልጅ ከወይዘሮ ሊዲያ ስላሴ ጋር በቤተ ክርስቲያን በአዘንና በሰርግ ቤት የኢትዮጵያ መጽሐፍ ቅዱስ ማህበር ወጣቶች ድርጅቶችን ጨምሮ በክርስቲያናዊ ተቋማት በቀዳማዊ ያለስላሴ ና በአገር ፍቅር ቲያትር አዳራሾች መዘመራቸውን የቅርብ ወዳጆቻቸው ምስክሮች ናቸው በተማሪነታቸው ጊዜ በደብረ በኢትዮጵያ ንጌሌት ቤተ ክርስቲያን መካኒሱስ ኮሌጅ በቀዳማ ያለስላሴ ዩኒቨርሲቲ የተማሪዎች የተመራቂዎች ማህበሮች በመዘመርና መዘምራና ዘልጥኖ በማዘመር በተለያዩ ክፍል ሀገሮች ወለጋ ሸዋ ያገለገሉት አቶ ሰለሞን በደሴ ከተማ ወይዘሮ ስህን ትምህርት ቤት ኦርቶዶክስ ሃይማኖት አቦ ጋር በመተዋበር በዝማሬ ማገልገላቸውን ታሪካቸው ያውሳል አቶ ሰለሞን ውዱድ በኦርጋን ሙዚቃ በአምልኮ ጊዜ መመኑን በመዝሙር በመምራት በኢትዮጵያ ንግሌት ሉተራን ቤተክርስቲያን በኢትዮጵያ ንግሌት ቤተክርስቲያን ውስጥ በእንግሊዝ ቤተክርስቲያን ሲያገለግሉም ቆይተዋል በቀለም ህይወታቸው ከቀዳማ ኃይለስላሴ ዩኒቨርሲቲ የመጀመሪያ ዲግሪ በኢኮኖሚክስ ተቀብለው ከዚያም ወደ አሜሪካ ሄደው በማስ ሚዲያ ን ኮሚኒኬሽን እንዲሁም ቴዎሎጂ የማስተርስ ዲግሪያቸውን ይሰሩ ሲሆን በኬንያ ናይሮቢ የምስራሽ ድምፅ ሬዲዮ በፕሮግራም አስባባሪነት ሲሰሩ ቆይተው የራዲዮ ስራውን ሙሉ በሙሉ ወደ ኢትዮጵያ ሲመለስ በኢትዮጵያ ንግሌት ቤተክርስቲያን መካኔሱስ የምስራሽ ድምፅ ይሰሩ ነበረ ከዚያም በመካኔሱስ ሴሚናር የምረዳ ዳይሬክተር በመሆን አገልግለዋል በአሜሪካ ለትምህርት በቆዩበት አመታትም በተለያዩ ስብሰባዎች እንደዘመሩ የሚነገርላቸው እኛ አገልጋይ ቀደም ብሎ በብስራት ወንጌልና ና የምስራች ድምፅ በመዝሙር ስርጭት ከፍተኛ አስተዋጽኦ አድርገዋል አዳዲስ መዝሙር በመድረስና በመተርጎም ለስብት ለአምላክ የመዝሙር መጽሐፍ መዝሙሮች ማበረከታቸውም አይዘነጋም ከባለቤታቸው ከይዞሮ አበራሽ ዳፋ ጋር ሶስት ወንድ ልጆችን ያፈሩት አቶ ሰለሞን አርያ ባደረባቸው መን በህክምና ሲረዱ ቆይተው በባለፈው ሳምንት ወደ ጌታ ሜዳቸው ተገልጿዋል ግባተ መሬታቸው በጳውሎስ ወጴጥሮስ ግባተ መሬት እንደተፈጸመ ለዝግጅት ክፍላችን የደረሰን መረጃ ያመላክታል። ተመልካቾቻችን መረጃዎቻችን ተቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ወዳገኘ ናቸው መረጃዎች እናልፋለን የውርጃን የጊዜ ገደብ ለማሳጠር ከ1000 በላይ ፊርሞች መሰብሰባቸው ተገለጸ ከ1200 በላይ ሰዎች የፈረሙት ፊርማ ውርጃን ማድረግ የጊዜ ገደብ ወደ 22 ሳምንት እንዲወርድ ይጠይቃል የፊርማ ማሰባሰቡ የተቀናጀው በራይቱ ላይፍ ዩኬ ሲሆን ልጆቻቸው በ2ለተኛ ና በ 3 ተኛ ሳምንታቸው የተወለዱ ወላጆችም ተሳታፊዎች ነበሩ እንደ ፈራሚዎቹ ገለጻ ከሆነ ልጆች ከተጸነሱ 22 ሳምንት ካለፋቸው በህይወት የመቆየት እድላቸው ከፍተኛ ይሆናል ለአውሮውያን አጣጠር በ 199 በብሪታንያ በወጣው ህግ መሰረት የ28 ሳምንት ፅንስ የመትረፍ ዕድሉ ከፍተኛ መሆኑን ተከትሎ የውርጃ ጊዜ ርዝማኔ ወደ 24 ሳምንት እንዲወርድ ተወስኖ ነበር ይህም ማለት 24 ሳምንት ያለፈውን ፅንስ ማስወረድ አይቻልም ነበር ማለት ነው ሆኖም ግን በባለፉት 30 ዓመታት በህክምናው ዓለም የተፈጠሩ መሻሻሎች ፅንስ ከዛም ባነሰ ጊዜ ከማፀን ቢወጣ በህይወት መቆየት እንዲችል ማድረግ አስችለዋል በብሪታንያ የቀድሞው ሊድን ክብካቤ አሶሲሽን መምሪያ መሰረት ዶክተሮች በ22 ሳምንቱ ከማፀን የወጣን ፅንስ በሕይወት የማቆየት እድላቸው ከፍ ያለ ነው ይህም የብሪታንያ ህግ እርስ በርሶ የሚቃዋውም እንዲሆን አድርጎታል በአንድ ሆስፒታል አንደኛው ክፍል ውስጥ አንድ ዶክተር የ23 ሳምንት ፅንስ ለማዋለድ ሲጠር በተመሳሳይ አንድ ሆስፒታል ውስጥ ሌላ ዶክተር የ23 ሳምንት ፅንስ ለመግደል ይጥራል የፈራሚዎቹ ሀሳብ ነው ጄዲ ክሬን እና ደርብ ይሽር የመንታ ልጆች ወላጆች ሲሆኑ ሄሪ ና ሃርሌ የተሰኙ ልጆቻቸው የተወለዱት የ2ለት ሳምንት ጽንስ በነበሩበት ወቅት ነው እናታቸውም እንዳለችው እነዚህ ትንንሽ ጀግናዎች በህክምና እርዳታ በ22ለት ሳምንታቸው ተወልደው መቆየት ችለዋል ይህንን መነሻ በማድረግ የእኛ ልጆች በ 22 ሳምንታቸው ተወልደው የሌሎች ልጆች በ24ት ሳምንታቸው መገደላቸው ትርጉም የሚሰጥ አይደለም ስትል አሳቧን ተናግራለች የተሰበሰበው የፊርማ ብዛት የውርጃን ቀነገደም መቀነስ ለሚስማሙ ሰዎች ቁጥር እጅግ ከፍተኛ እንደሆነ ያሳየ ተብሎለታል። መረጃውን ከክርስቲያን ቱዲ ያገኘ ነው አንድ ክርስቲያን አርበኛ የሰይጣንን ሀውልት በመጣሉ ምክንያት የደረሰበትን የጥላቻ ወንጀል ክስ ተቃወመ የሰይጣን ቤተ መቅደስ እውነተኛ ሃይማኖት አይደለም ይላል ተከላካይም በበኩሉ የአሜሪካ ኔቪ በአዊዋ ግዛት ካፒቶል ላይ የነበረውን የሰይጣን ሀውልት መጣሉን ተከትሎ የጥላቻ ድርጊትን ያደረግከው በሚል ክስ ቀርቦበት ነበር ክሱን እንደማይቀበል ግን በባለፈው አርባ አሳውቀዋል የማይክል ካሲዲ ጠበቃ ሳራ ፓስኳል በበኩሏ የሰይጣናዊ ቤተ መቅደስ እውነተኛ ሃይማኖት አለመሆኑን ጠቅሳ የጥላቻ ወንጀሉ ክስ በዚህ ሁኔታ ሊተገበር አይችልም በሚል ተከራክራለች ለሚሲሲፒ የተወካዮች ምክር ቤት የቀድሞ የሪፐብሊካን እጩ የነበረው ካሲዲ እንደ ፈረንጆቹ አቆጣጠር ታሳስ ወደ ዴስ ሞይንስ በተጓዘበት ጊዜ በአዮዋ ምዕራፍ በሚገኘው የሰጣን ቤተ መቅደስ አማካኝነት የቆመውን የቦፋሚት ምስል ገፍትሮ መጣሉን የሚያሳይ ምስል በማህበራዊ ሚዲያ መተላለፉን ተከትሎ ነበር መነጋገሪያ ሆነው በበሩ ሻማዎች መሰዊያ ፊት ቆሞ የነበረው የቡፋሚት ምስል በክርስቲያን ሪፐብሊካን የግዛት አውጪዎች መካከል የሃይማኖትና የንግግር ነፃነት ላይ ክርክር አስነስቶ ነበረ በመንግስት መስሪያ ቤት ውስጥ የሰይጣንን መሠዊያ ባየበት ሰዓት ንዴቱን መቋቋም ያልቻሉ ካሲዲ የቦፋሚቱን ሐውልት ብራ አማራስ ወደ ቆሻሻ ገንዳ ውስጥ ጥሎ ወደ ባለስልጣናት እንደዞረ በአራተኛ ደረጃ የተንኮልና ያለባሊ ጸባይ ሊከሰስ እንደሚችል ታውቆ ነበረ ህይወቴን የሚመራው መጽሐፍ ቅዱስ እንጂ የመንግስት ቢሮ አዋጅ አይደለም የካሲዲ ጠንካራ አቋሙ ነበረ የሰይጣን ቤተ መቅደስ የሚባለው ማህበር ሃይማኖት እንዳልሆነ አምልኮ እንደሌለው ከተፈጥሮ በላይ የሆነ አቅም መኖሩ እንደማይቀበልና ምንም አይነት እምነት እንደሌለው መስራቾቹ አሳውቀው ነበረ በዚህም መሰረት ነው ካሲዲ ምንም አይነት ሃይማኖት ላይ የጥላቻ ወንጅል አላደረስኩም ሲል የተናገረው ካሲዲ ከክርስቲያን ፖስት ጋር በባለፈው ታሳስ ባደረገው ቃል ምልልስ ያደረገው ነገር ልክ እንደሆነና የአሜሪካ ህገ መንግሥት በመንግስት ይዞታዎች የሚቆምን የስልጣን ምስል እንደሚጠብቅ የሚያምኑ ክርስቲያኖችን እንደማይቀበል አስታውቆ ነበረ ህገ መንግስታችንን የጻፉት ግለሰቦች የጻፉት ህግ የሴጣንን ሀውልት ለመጠበቅ እንደሚውል ቢያውቁ ኖሮ በጣም ይደነግጡ ነበር ሲልም ተደምጠዋል የካሲዲ ክስ ላይ የተገኙት መጋቢ ጆን ማካርተር እንደተባለው ድርጊቱን ካደረግከው ውጤቱን መቀበል ይጠበቅበሃል ግን አድርገ የተባለው ነገር እጅግ የተከበረ ነው በማለት አጥናቆታቸውን ገልጸውለት ነበረ የሴጣን መሰዊያ በግዛት መንግስት ህንፃ ላይ ምን ይሰራል ይህ ትልቅ ጥፋት ነው ጥፋቱ ከቦታው እንዲነሳ መደረጉ ሳይሆን መጀመሪያ ዛ መቀበጡ ነው የሴጣንን መሰዊያ በመንግስት መስሪያ ቤት ያስቀመጡ ሳይቀጡ ያስነሳው ሰው መቀጣቱ አሁን ምን አይነት ባህል ላይ እንዳለን የሚያሳይ ነው በማለት ሀሳባቸውንም የገለጹት ፓስተር ማካርተር ናቸው ተመልካቾቻችን ዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በከፍተኛ ውርጭ ምክንያት እግሬ ተጎድቷል በማለት በሐሰት ከኢንሹራንስ ገንዘብ ለማግኘት የሞከረው ግለሰብ ተያዘ የታይዋን የወንጀል ምርመራ ቢሮ ቻንግ የተሰኘውን የዩኒቨርሲቲ ተማሪ ሊያው ከተሰኘ የቀድሞ የሃይስኩል ተማሪ ጋር በመሆን ኢንሹራንስ ለማጭበርበር በመሞከሩ ከሷል በአቂ የቀረቡት ማስረጃዎች እንደሚያመላክቱት ሊያዩ በፈረንጆቹ አምና አዲስ ዓመት አምስት ኢንሹራንሶች ከአካል ጉዳት ከጉዳት ከጤና እንዲሁም ተያዥ ጉዳዮች ጋር ያላቸውን ፖሊሶች ለመመርመር ሲሞክር ነበረ ይህንንም አጥንቶ ሲጨርስ ከጓደኛው ጋር በመሆን ቀዝቃዛ የከባቢ አየር ወዳለበት ታይፔ ወደ ቦታ ያመራሉ አላማቸውም እዚ የነበረ ቅዝቃዜ የግርሌ ጉዳት እንዳደረሰ ለኢንሹራንስ አሳምኖ ከኢንሹራንስ ገንዘብ መቀበል ነበረ ቻንግና ሊዮ ኢንሹራንስ ይሰጠናል ብለው ያሰቡት 41 ሚሊዮን የታይዋን ገንዘብ ወይም 12 ሚሊዮን ዶላር ለማግኘት አንዳቸው ከባድ ውሳኔ መወሰን ይጠበቅባቸው ነበረ የተሻለ የሆነውን አማራጭ ለማግኘት ከወሰኑ በኋላ ቻንግ ያለሙትን ገንዘብ ለማግኘት ሁለቱንም ምግሮቹን ለማጣት ይወስናል በመጨረሻም እጅግ ከባድ የሆነውን ህመም ተቋቁሞ መቆየት እንዲችል እግሩ ከወንበር ጋር ታስሩ ለ10 ሰዓታት ደረቅ በረዶ ባለበት መዘፍዘፊያ እግሩ እንዲዘፈስፍ ይስማማሉ በፈረንጆቹ ጥር 28 ለ ሰዓታት ያህል ደረቅ በረዶ ውስጥ እግሩን የዘፈዘፈው ቻንግ ወደ ሆስፒታል አምርቶ ለህክምና መቆየት ነበረበት ቅስቃሴው ባደረሰበት አደጋ ምክንያትም ዶክተሮቹ የታችኛው ክፍል ወደ ድሮ አቋሙ መመለስ አልቻሉም ለኢንሹራንስ የይገባኛል ጥያቄውን ያቀረቦ ቻን ከአንድ ኢንሹራንስ 7240 ዶላር ለማግኘት ችሎ ነበር የቀሩት ግን ጉዳዩን ሳናጣራ ስባሪ ሳንቲም አንሰጥም ማለታቸው የቻንግን ሙከራ ምን አስቀርቶታል በአጭር ጊዜ ውስጥ ብዙ የኢንሹራንስ ፖሊሲዎቹ የያዙ መረጃዎች መውጣታቸው ባልተለመደ መልኩ የቻንግ ሁለቱም ምግሮች በተመሳሳይ መጠን መጉዳታቸው የጫማ አሊያም የካልሲ ምልክት አለመኖሩ ጥርጣሪያቸውን ከፍ አደረገው ቻንግ አደጋው ደረሰብኝ ባለበት ምሽት በሰፍራ የነበረው ሙቀት ሲጠራም በፍጹም ቻንግ የጠቀሰው የውርጭ አደጋ ሊከሰት የሚችልበት ሆኖ አላገኙትም የኢንሹራንስ ዶክመንቶች የህክምና መረጃዎች እንዲሁም ደረቅ በረዶ የተቀመጠበት ሳጥን ያገኛሉ አቃቢ ህግ እንደገለጸው ሊያዩ በበየነ መረብ የመገበያያ ስርዓት ምክንያት የደረሰበትን ከፍተኛ የገንዘብ እጦት ለማካካስ ነው ወዳጁን ቻንግን ከሁለት ያጣ ያደረገው በዚህም ቢያዝነወር ሁለቱም ጓደኛሞች በማጭ የተከሰሱ ሲሆን ሊያው ደግሞ ጓደኛውን ለተጨማሪ ጉዳት በማጋለጡ ጭመት ተከሷል ይህም አጋጣሚ ሰዎች ለገንዘብ ሲሉ የሚያደርጉት ነገር እንደሌለ የሚያሳይ ነው ተብሎለታል መረጃውን ከኦዲቲ ሴንትራል አገኝ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት ኒያማኒ ሌብሶ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብ ና ካላችሁ ስክሪም ላይ በሚገኘው ስልከ ቁጥር አጭ ጽሁፍ መልክት ልትልኩልን አሊያም ልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ